يا سوماليا وجه قدائي منيستير علي محمد عدن يتبالو يتيوبيا كفتانيا ديبلومات بسباو لد ساعتات كاغاري تون ديوتو مازازو سيسما سومالي لاند ببكولوا كيتيوبيا غاري غباو بتنسم منت كما تقبر ودهوالا يمي مدلسان يلن بلالج من رجعون بقدامي نت تسابوتا لاجو يا كتموتشن مريت اسملكتو ليلى اديس رقيق اواج لبارلامو قربوال يزيحين رقيق اواج واننيا نطبوچ يزنال تادمتوتالاچو يا ايرتراو بريزيدنت اسياس افورقي دمصاچون اسمتوال سلا سودان گوداي يانسوت اسياس سلا سودان گوربيتوش گودايم تناگروال تبلوال يهنياوم اندو يمشت زيناچن نو بساعتو ودنانته يدرسال መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብራችሁ ቆይታ አደርጋለሁ አብራችሁን ሆኑ የሶማሊያ ውጭ ጉዳይ ሚኒስቴር አሊ መሐመድ አደን የተባሉ የኢትዮጵያ ከፍተኛ ዲፕሎማት በ72 ሰዓታት ከሀገሪቱ እንዲወጡ ትላንት አዟል ሚኒስቴሩ ዲፕሎማቱ ከዲፕሎማሲ ተደቋቸው ጋር አብሮ የማይሄድ እንቅስቃሴ ሲያደርጉ ነበር በማለትም ከሷል ሆኖም ሚኒስቴሩ ዲፕሎማቱ ከዲፕሎማሲ ተልኳቸው ውጪ ተሳተፉባቸው ስላላቸው ተግባራት ዝርዝር መረጃ አልሰጠም በጥቅሉ ግን የዲፕሎማቱ ድርጊቶች የሀገራት ዲፕሎማሲያዊ ግንኙነት ገዢ ዓለም አቀፍ ህግ የሆነውንና ዲፕሎማቶች የሚመደቡባቸውን ሀገራት ህግ እንዲያከብሩ እንዲሁም በአገራቱ የውስጥ ጉዳይ ጣልቃ እንዳይገቡ የሚደነግጉ ድንጋጌዎችን የያዘውን የቬና ስምምነት ጥሰዋል ብሏል የኢትዮጵያ ውጭ ጉዳይ ሚኒስቴር በዲፕሎማቱ መባረር ዙሪያ ያለው ነገር የለም ሶማሊያ ባለፈው አመት በተመሳሳይ ወንጀላ የኢትዮጵያ ባለሙሉ ስልጣን አምባሳደር ሙክታር ዋሪን ከግዛቷ ማስወጣቷ አይዘነጋም ኢትዮጵያና ሶማሊያ ዲፕሎማሲያዊ ውዝግብ ውስጥ የገቡት ኢትዮጵያ ባለፈው አመት ጥር ወር ላይ ከራስ ገዟ ሶማሊላንድ ጋር የባህር በር የመግባቢያ ስምምነት መፈራረሟን ተከትሎ ነበር ሶማሊያ ፑንትላንድና ሃርጌሳ የሚገኙ የኢትዮጵያ ቆንስላ ጽህፈት ቤቶችን ጭምር ለመዝጋት ወስና የነበረ ቢሆንም ውሳኔውን ግን እስካሁን ተግባራዊ ማድረግ አልቻለችም በሌላ ተያያዥ ዜና የሶማሊላንድ ፕሬዝዳንት ሙሳ ቢሂ ሶማሊላንድ ከየትኛውም ወገን ተቃውሞና ጫና ቢመጣባትም ከኢትዮጵያ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ተግባራዊ ከማድረግ ወደኋላ እንደማትል ለቢቢሲ ሶማሊኛ ተናግረዋል ፕሬዝዳንት ቢሂ በመግባቢያ ስምምነቱ ዙሪያ እስካሁን የተቀየረ ምንም ነገር እንደሌለም ገልጸዋል ፕሬዝዳንት ቢሂ በሶማሊላንድና ግብጽ መካከል በተፈጠረው ውዝግብ ግብጽ እንድትገባበት መደረጉን ጠቅሰው የሶማሊያው ፕሬዝዳንት ሶማሊላንድ ራሷን የቻለች ሀገር መሆኗን ከተቀበሉ በውዝግቡ ዙሪያ ንግግር ማድረግ እንደሚቻልም ጠቁመዋል ፕሬዝዳንቱ የሶማሊያና ግብጽ ወታደራዊ ስምምነት የሶማሊላንድን የሏላዊ አገርነት ሂደት ለማስቆም ያለመ ነው በማለትም ከሰዋል ሶማሊያ ግብጽን በውዝግቡ ውስጥ ማስገባቷ መፍትሄ እንደማይሆን የተቀሰሱት ፕሬዝዳንቱ ግብጽ በህዳሴ ግድብ ዙሪያ ከኢትዮጵያ ጋር ባለባት ውዝግብ ውስጥ ሶማሊያን ጎትታ በማስገባት እየተጠቀመችባትና ወደ ጦርነት ልታስገባት ጥረት ያደረገች እንደሆነም ተከሰዋል ባንዶር ውስጥ ተግባራዊ ይሆናል የተባለው የመግባቢያ ስምምነት እስካሁን ተግባራዊ ላለመሆኑ የሶማሊያ ተቃውሞ አስተዋጽኦ እንደሌለውም ፕሬዝዳንቱ ተናግረዋል ፕሬዝዳንት አሰን መሐመድ ሶማሊላንድ ለኢትዮጵያ መሬት ቆርሳ ሰጠች በማለት ክስ የሚያቀርቡት በማይመለከታቸው ጉዳይ እንደሆነ በመግለጽ ኢትዮጵያ ውስጥም ሶማሌዎች እንደሚኖሩ ፕሬዝዳንት ቢሂ ተከሰዋል ጠቅላይ ሚኒስትር አብይና ፕሬዝዳንት ሙሳ ቢሂ የተፈራረሙት የባህር በር የመግባቢያ ስምምነት ባንዶር ውስጥ ተግባራዊ ይሆናል ተብሎ የነበረ ቢሆንም እስካሁን የመጨረሻው የስምምነት ሰነድ ሳይፈረም 10 ወራት ተቆጥረዋል የስምምነቱን ተግባራዊ ነት መዘግየት አስመልክቶ ፕሬዝዳንቱ በሰጡት አስተያየትም ዓለም አቀፍ ስምምነቶች ወደ ተግባር ለመቀየር ረዘም ያለ ጊዜ የሚጠይቁ መሆኑን በማውሳት ስምምነቱን ወደ ተግባር መቀየር ሙሉ በሙሉ በኢትዮጵያና ሶማሊላንድ እጅ ላይ የሚገኝ ጉዳይ ነው ብለዋል ፕሬዝዳንት ቢሂ በቀጣይ ወር መጀመሪያ አገራቸው በመታካይደው ፕሬዝዳንታዊ ምርጫ ለተጨማሪ የስልጣን ዘመን እጩ ሆነው ይቀርባሉ يا
يكتما مريتي زوتان اسمال كتو عديس راكي كاواج لتاوكيوش مكربيت كاربوال بتكبرا هيدات يتاليا يوچ گروش غت موتان لتبالونا كيكاتي تولتش سدست عمت مرت جمرو سرالا ينبرون يكتما مريتي زوتا عواج بمشار يكتما مريتي زوتانا مريتنك نبرت مزغبا بميليت شاشا لرس يوتاو يه عواج باقري توست بميگنيو هلوم كتموش لاي تفزامي نت ينورو عالسيل يتفزامي نتون دمبر ياسمرال كتما يميلوم تقلق قابي هج بستاو استيت مسارت مشاشا لون سي تقسم ولتشينا كزيا بلاي ساووش يمينو ربتنا كغماش بلاي يميهونو يساو هايلم كغبرناوشي يتسامار رامهون اندال لبت دنگقوال يكدمو عواج نبربت كالاچو كفتتوش مكاكلم سلامن قستنا يهي مانو تقوامات كيكفيا قداي اسمل كتو يانساو نتبنو راكيكو اندميلو يمن قست تقوامات يارفو بتنا كفتبو تاوش انديهم يهي مانو تقواماتنا يكبلي بيتو جزو تاوش يالك فيا من رقاقت اللباتشو تبلو بقلس عالم اكامتو بيزو تا مار رقاقت وقت يزو تاچو يتقفا ለሊብነት ምንጭ መሆናቸው አንዱ ለ11 ዓመት ስራ ላይ የነበረው አዋጅ ክፍተት መሆኑን ይጠቅሳል። ከዚህኛው የአዋጁ ማሻሻያ ምክንያት በተጨማሪም ስራ ላይ ያለው አዋጅ በይዞታ ላይ ያለን መብት ግዴታና ኃላፊነት ብቻ አረጋግጦ መመዝገብ እንጂ በይዞታው ላይ ስለሚገኝ መሬት ነክ ንብረት እንዲመዘገብ ሳይፈቅድ መቅረቱም ለማሻሻያው አስፈላጊ ተብሎ መጠቀሱን ዋዜማ ከረቂቅ ሰነዱ መመልከት ይችላል። ረቂቅ ሰነዱ አዲስነትን አስፈላጊ ካደረጋቸው ተግባራት ውስጥ የሚገኘው የመሬት ነክ ምዝገባም አንዱ ነው። ረቂቅ አዋጁ የተነከ ንብረት የተሰኘው ምንም እንደሚያካትት ሲያብራራ በመሬት ይዞታ ከታችና ከላይ ለንግድ መኖሪያነት ለኪራይ ወይም ለሊዝ አገልግሎት እንዲውል የተገነባ ህንጻና ተጓዳኝ ግንባታዎችን የያዘ መሆኑን በግልጽ አስቀምጧል። ረቂቁ አዋጅም አላማ የሲል በቀዳሚነት ያስቀመጠው ይህንኑ ጉዳይ ሲሆን በይዞታ ላይ ላረፈ የመሬት ነክ ንብረት የባለቤትነት መብት እውቅና መስጠት እንደሆነም ይጠቅሳል። ይህ ከተማ መሬት ይዞታን የተመለከተ ማሻሻያ አዋጅ በሁሉም ያገሪቱ ከተሞች ይፈጸማል ብሎ እንደማዘዙ ይህን ተፈጻሚነቱን ለመተግበር ሊገጥሙት ከሚችሉት ችግሮች ምናልባትም ዋነኛው የሆነው የከተሞችን አስተዳደራዊ ድንበር ጉዳይ ማንሳቱን ተመልክተናል። ረቂቅ ሰነዱም የከተማው አስተዳደራዊ ወሰን መስመራዊ ካርታ ተዘጋጅቶለት አስቀድሞ መጽደቅ አለበት ሲል ደንግጓል። ከዚህ ባለፈም የከተማውን አስተዳደራዊ ወሰን ያገናዘበ በሕግ አስገዳጅነት ያለው የከተማ ፕላን መጽደቅ እንደሚኖርበትም መደንገጉን ዋዜማ ከረቂቁ ተመልክታለች። በአንድ የመሬት ይዞታ ማረጋገጫ ሰፈር ውስጥ በሚገኙ ይዞታዎች ላይ የነበረን መብት በመደዳው ማረጋገጥ የተሰኘውንና ረቂቁ ስልታዊ ዘዴ ያለውን የይዞታ ማረጋገጥ ሂደቶችን መንግስት ቢሸፍንም ይህ ግን ለአንድ ጊዜ ብቻ እንደሆነም አዋጁ ይጠቅሳል። ይሄው ረቂቅ አዋጅ ትላንት ለተወካዮች ምክር ቤት ሲቀርብ ከምክር ቤቱ አባላት በኩል ጥያቄዎችም ተነስተውበት ነበር። የይዞታው ባለንብረት በመሬቱ ጉዳይ እስከምን ድረስ ሊሄድ ይችላል የሚለው ግልጽ በሆነ መንገድ ሊቀመጥ ይገባል የሚል ቅሬታን እንደራሴዎቹ ሲያነሱ ተስተውሏል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ ሱዳኑ ጦርነት የፈጥኖ ደራሹን ኃይል አዛዥ ጀነራል መሐመድ ዳጋሎን ጠይቀው አጥጋቢ ምላሽ እንዳላገኙ ሰሞኑን ከሱዳናውያን ጋዜጠኞች ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። ማባሪያ ያጣው የሱዳኑ የእርስ በርስ ጦርነት ከመቀስቀሱ አንድ ወር በፊት አስመራ ሄደው ስለነበሩት መሐመድ ዳጋሎ ያነሱት ኢሳያስ የሱዳን ጦር ሰራዊት ድል ማድረግ ለሱዳን ቀጣይነት የጀርባ አጥንት እንደሆነ ተናግረዋል ተብሏል። ኤርትራ ለሱዳኑ ጦርነት መፍትሄ ፈለጋ መሃል ገብታ ከማሸማገል የተቆጠበችው ለመነሳሳቶች እንኳን ሱዳንን ቀጠናውን ጭምር ወደሚያነድሳት ወደሚቀይር ትርምስ እንጂ ከጦርነቱ መውጫ መንገድን አያመጣም ብላ ከማመኗ በመነሳት እንደሆነ መናገራቸው ተዘግቧል። አሁን ሱዳን ውስጥ የሆነ ባለው ነገር የውጭ ኃይላት ከፍ ያለ ሚና እንዳላቸው የገለጡት ፕሬዝዳንት ኢሳያስ ሱዳንንና ጦሯን ለመበታተን የሚደረግ ተጋድሎ መሆኑን በማንሳት ሱዳናውያን አገራቸውን ሊበታተኑ ካቆበቆቡ የውጭ ተጽዕኖዎች መላቀቅ እንዳለባቸው መክረዋል። ፕሬዝዳንት ኢሳያስ የራሳቸው አጀንዳ የሌላቸው በሚል የጠሯቸውና አገሪቷ ላይ ጥላቻ ያላቸው ያሏቸው አንዳንድ የሱዳን ጎረቤቶች መኖራቸውን በመጥቀስ ሱዳንና ህዝቧ የቀጠናው አጀንዳ ተጠያቂዎች እንዳይሆኑም አስጠንቅቀዋል ተብሏል። በሱዳናው ያኑ አሁናዊ ልዩነቶችም ላይ አስተያየታቸውን እንደሰጡ የተጠቀሱት ኢሳያስ አፈወርቂ ማንኛውም ሁነኛ ሰው ለሱዳን መፈራረስ አበርክቶ ሊኖረው አይገባም ከማለታቸው ባለፈ ጠንካራ የጋራ ግንባር በመገንባት ከዚያም ለድህረ ጦርነቱ ምዕራፍ በመዘጋጀት ሱዳናውያኑ ሰላማዊነትን ቅድሚያ የሚሰጥ ሽግግርን እንዲያስቀድሙ ጥሪ አድርጓል ተብሏል። ፕሬዝዳንቱ የተባበሩት መንግስታት ድርጅት ኤርትራ ውስጥ ለሱዳናውያን ስደተኞች መጠለያዎች ለማቋቋም ጠይቋቸው እንደነበር ጠቅሰው ሆኖም ሱዳናውያኑ ስደተኞች ኤርትራ ውስጥ በነጻነት መኖር እንደሚችሉ በመግለጽ ጥያቄውን ሳይቀበሉት እንደቀሩ ተናግረዋል። ከሃያ ቀናት በፊት በግብጽ ሶማሊያና ኤርትራ መካከል አስመራ ውስጥ ከተካሄደው የሶስትዮሽ ውይይት ውስጥ
سودان سلالة من وراء تتأيكو تسايا سافوركي سودان زي تبراتوز تسلال لج ترياس فلقاتم سيلو مملسات شوم تسامتوال لربو مشتی از نچای وازیما مرجاوچن نزینه برو تا چماری یوازیما زیناوچن نام مرجاوچن وازیما رادیو بلاچو به مهابرایگس وچاچن تاگنیالاچو تیناستلین.